እንደምሰራው ትክክለኛ የጎራጌ ክትፎ በሲማረ ጎመን ነው መንሰራው አንዳንዶቻችሁ ሲማረ ጎመን ምን እንደሆነ ላታውቁ ትችላላችሁ እና እንከትፈዋለን አንቀቀለው እንከትፈዋለን ቀጥ አም ሶሪ ለፍላችሁ ተፈልጋችሁ ተሳዘኝ ችግር የለውም እና አሁን ማንኛውም በድጋሚ ሰላም ቆያችሁ እስካሁን እንግዲህ ቪዲዮ ላይ ያላችሁ ሰዎች ሰብስክራይብ ብዙ ስራይት ሰራ አይመስልም ግን ኦልሞስት አንድ ሰዓት ፈሽቶ ላይክ ጨምረንበት አይደለም ራሱ የሚተፈውሃ ነው ማንኛውም እንደማንኛውም ጎመን ማለት ነው እና ትንሽ እዚህ ላይ አቆየውና ከዛ ውሃይን በስቶ አሞቃለሁ ውሃ እንደናችሁ ሃና ነኝ ከታይትሉ እንደያችሁት እንዳነበባችሁት ዛሬ የምንሰራው የጎመንክትፎ ነው ዝም ብሎ የጎመንክትፎ አይደለም ትክክለኛ የጉራጌ የጎመንክትፎ ነው የምንሰራው እንግዲህ እንደምታውቁት ብዙ ጎመን ይዤ መጥቻለሁ ከዚህ ጎመን ውስጥ አንድ ጣባ ነው የሚወጣው እና ዛሬ በኮላር ግሪንም አይደለም በኬድም አይደለም ዛሬ የምንሰራው ትክክለኛ የጉራጌ ክትፎ በሲማረ ጎመን ነው መንሰራው አንዳንዶቻችሁ ሲማረ ጎመን ምን እንደሆነ ላታውቁት ይችላላችሁ እንግዲህ ቪዲዮውን እያያችሁት ለማስረዳት ሞክራለሁ አይ ሆፕ ትወዱታላችሁ ብዬ አስባለሁ ብዙ ነገር እንማርበታለን ቢረዝምም ቢያጥርም አብራችሁን ቆዩ እስከመጨረሻው ድረስ አብሬው አይብ ሰራለሁ ግን አይብን ቀብሬ ከሰራሁኝ ቪዲዮ በጣም ስለሚረዝም እናልባት በተመሳሳይ ሰዓት በተመሳሳይ ጊዜ በተለየ ቪዲዮ አድርጌ ፖስት አድርጓለሁ አፕሎድ አድርጓለሁ እስከመጨረሻው ድረስ አብራችሁን ቆዩ እንግዲህ ያው ጎመናችንን አጥበን እናስቀምጣለን መጀመሪያ ያው ማጠብ ነው ኢትዮጵያ ግን ከመታጠቡ በፊት ይለቀማል የኢትዮጵያ አንዳንድ ጊዜ ትላትል ምናምን ምናምን ይኖርበታል ለዛ ነው ይለቅሙት ነገር ግን ንጹህ ነው ስለዛ ካጠብ ነው በእውት እንደነገርኳችሁ ይሄ ጎመን ኮላር ግሪን አይደለም ኢትስ ኮልድ ብሮኮሊ ኢን ቻይኒዝ ብሮኮሊ ነው የሚባለው ቻይኖች ስቶር ላይ ታገኙታላችሁ የስፓኒሾች ስቶር ላይ ታገኙታላችሁ አንዳንድ ቃ እንደዚህ ኮባ ምናምን እንደዚህ አይነት ቦታ ነው የሚገኙት most likely የነጮች ስቶር ላይ እንደዚህ አይነት ነገር አይገኝም እና እዛ እንደዛ አይነት ቦታ ላይ ከሄዳችሁ በጣም ብዙ ከኛ ካልቸር ጋር የሚሄዱ አንዳንድ ቃዎች ይዟሉ እነሱ የሚጠቀሙበት ነገር ሌላ ነገር ቢሆንም ለኛም የሚሆን ነገር ይገኛል እና እንደዛ አይነት ቦታ ላይ አንዳንድ ጊዜ ነገር ጥሏችሁ ብትሄዱ ጥሩ ነው እንግዲህ ጎመኔን አጥቢያለሁኝ በሰፌድ አድርጌዋለሁኝ የተወሰነውን ያህል ትንሽ ይህ ትንሽ ቀርቶኛል ሰፌድ ስላልቻለ በዚህ በኩል አድርጌዋለሁኝ እና እንከትፈዋለን አንቀቅለውም እንከትፈዋለን ቀጥነን አም ሶሪ ፎር ሰም ኦፍ ዩ ጋይስ ግን ጎመን ክትፎ ተቀቅሎ አይከተፍም ተቀቅሎ አይከተፍም ተከትፎ ነው የሚቀቀለው ሰው ይሄንን ማህበረሰቡን ወክዬ ነግራችኋለሁ እንግዲህ ሃና እንደዛ ልፍላችሁ ተፈልጋችሁ ተሳዘኝ ችግር የለውም እና አሁን ማንኛውም እንከትፈዋለን ግን ወና እውነት ለመናገር ይሄ ሁሉ የመክተፍ አላማም አቅሙም የለኝም ስለዚህ እፈጫዋለሁኝ እዚህ ጋር መፍጫ አዘጋጅቻለሁ ግን አፈጫጩ እንዴት ነው የሚለውን ነገር እናያለን አክቹሊ መጀመሪያ ስንፈጫው መጀመሪያ ልንፈጫው ስናዘጋጀው እዚህ ጋር ያለንን እንትን መፍጫ ላይ መንከታው ግንዱንና ቅጠሉን አላይተን ነው መንከታቸው እኔ ማደርገው ብዙ ጊዜ እንደዚህ ካደረኩም በኋላ ይሄንን ለብቻው ነው የምፈጨው ስለዚህ አንድ አይነቶቹን አክላድርግ ይፈጫሉኝ ቅጠሎቹን ደግሞ ለብቻ አድርግ ይፈጫሉ መጨረሻ ላይ ግን አንድ ላይ ነው የሚቀቀሉት አንድ ላይ ይዋሃዳሉ መዋሃዳቸው አይቀርም ቺን እዚህ ጋር ላይ የታረጋስ ቀምጣ አለው አም ዶንት ወሪ
ተመለሽም ከትፋትናት ከዚህ ጋር አብሮ መፈጨት የሚችሉ ማለት ነው። እንደዚህ ያደረጋችሁ እንግዲህ ሙሉውን ስፍከቱ አላሳያችሁም just አንድ ዙር ብቻ ከትፍ ያሳያችኋለሁ። እና ደግሞ በማሽን ፍጮ ስላችሁ በጣም ጥክ ሽንኩርት እንደሚፈጨው ሽንኩርት ሲፈጭ እንዳይደቅና እንዳይለም እንደምትጠነቀቁት ጎመናችሁንም ስትፈጩ እንዳይለምና በጣም ሙስት እንዳይል በጣም ፌክ እንዳይመስል አርጋችሁ ፍጩት። ልክ በእጅ እንደተከተፈ አርጋችሁ በቻፕ አርጋችሁ ምትፈጩት ክትፎ ጣምታችሁ ምታቁ ሰዎች ትያነስ ውጭ ወጣችሁ ይችላል ስትቀምሱት ሌላ ቦታ ሄዳችሁ ስትቀምሱት ስትክክል አንዳይ ጣም የለውም። ምክንያቱም ደግሞ ይሄ ነው አንዳንድ ጊዜ የሚጠቀሙት ጎመን ይለያል። ትያነስ እኔ ኬል ተጠቅም ያላቅም ለክትፎ አናንሶ ይጠቀማል ግን ኬልን ያገኘ ሰው ኮላር ግሪንን የማይጠቀምበት ምንም አይነት መንገድ የለም። ትንሽ ኢፈርት ጉዳይ ነው። ደሞ ኮላር ግሪን ኢትዮጵያ ብቻ አይደለም ወይ የቻይና አይደለም ወይ የስፓኒሽ አይደለም ነጮቹም ጥቆቹም ይጠቀሙታል። ኮላር ግሪን የሚጠፋበት ቦታ የለም ለመናገር ብዙ ቦታ ይገኛልና ይሄንን በተገኙት እውነት በጣም መከራችኋለሁ። ብትፈልጉት እንደነገርኳችሁ የቻይኒስ ብሮኮሊ ይባላል። ከኮላር ግሪን አልካዋቢ ነው የሚቀመጠው ራይት ኔክስት ቱ ኢት ነው የሚቀመጠውና እሱ ይሄንን በተገኙት በጣም ይመረጣል በጣም ይጣፍጣል። ይሄ ትንሽ ሆነ እንጂ ቁመቱ ምናምን አጠረ እንጂ ትክክለኛ የኢትዮጵያ የጉራጌ ማህበረሰብ የሚጠቀመው የሲሞሮ ጎመን የሚባለው እራሱ ነው። ምንም ነገር ይለውጥ የለውም። እንግዲህ ከኢትዮጵያ ሆናችሁ የምትታዩ ልጆች እና ሲሞሮ ጎመን የምታውቁ ልጆች ኮሜንት ጻፉልኝ። ነው አይደለም ልክ አይደለሽም እንታወራለሽ ምትሉ ከሆነ ችግር የለውም እቀበላለሁ። ምናልባት አይደለም ማለት ነው ግን ጣሙ ምናምን መስተክል መጥቶልኛል እራሱ ነው እና በትንሹ ግን ይሄ ካልተገኘ ሞስት ላይክሊ በኮላር ግሪን ብትሰሩት ነው ማለት ግዴታም ይመስለኛል ቢኮዝ ጣሙን አታገኙትም ኬል ላይ። አሁን ደሞ ቀጠሉን እንፈጫለን። ቀጠሉ እንደ ግንዱ ብዙ ማስገባት አንችልም በጣም ትንሽ ትንሽ ቢኮዝ ይሞላል እንደምታቆጥ ቀጠል ስለሆነ ተፋፊ ስለሆነ ይሞላል። እንደዚህ ጎረድ ጎረድ አድርገን ከትፈን እንደ ግንዱ እንከተዋለን። ከብታቸውን በያስባለው ለምን እንደዚህ እንደምናደርገው ባይዘው ይሄ ነገር መልቀም ይቻል ነበር ምንም መጥፎ ነገር የለውም። ማን ከዚህ ለቅም ይለቅም ነው ብቻ ነበር አንድ ቀን እንደው ድከም ያረጋል ከዛ ምንም እንትን የለውም ያላደገው ምን ማለት ነውና በእንከተው ራሱ ምንም ነገር የሚያደርገው ነገር የለም አያመረም ምንም አይልም ኖርማል ነው። ስለዚህ ዝም እየከተዋለሁኝ ሳጥቦ ራስ ሳገኘው አንተና ያለውም አላስወግደውም ምንም አያደርግም ጎመን ነው ራሱ ቁሃሻ ምናምን አይደለም።
በድጋሚ ሰላም ቆያችሁ እስካሁን ድረስ እንግዲህ ቪዲዮ ላይ ያላችሁ ሰዎች ለኔ ብዙ ረጅም ሰዓት ነበር ለእናንተ አንድ ደቂቃ ቢሆን ነው እንግዲህ ይሄን ጎመንክትፎ መጥቻለሁ እንደዚህ ተስተው ብዙ ስራ የተሰራ አይመስልም ግን ኦልሞስት አንድ ሰዓት ፈሽቶብኛል ይሄንን ከትፌስ ከመጣ ድረስ ስለዛውም ማሽን ተጠቅሜ ማለት ነው ግን ያው እዚህ ጋር ማሽን ስንከትፍ እንዳይፈጭብን እንዳይቀብን በጣም መጠንቀቅ አለብን ኢትዮጵያ ለማድቀቀውን ተምንለው አንዳንድ ጊዜ ደግሞ ማሽኑ ልፍ ይያለ እንትን ይልብናል እንደው ሳይፋይ ፈጫው ያልፋልና እሱን የለቀም ማህለብን ቀድም አትም ትንሽ ለማሳየት ከራሎኝ የቀምኩኝ ድጋሚ ወደ ማሽኑ ስፈት እና ግዱ ዚጋለ ዚጋ ደሞ ቀጠሉ አለ ይሄ ደሞ የዚህ ቪዲዮ አካል አይደለም ግን ብዙ ዘይን ኮመንሰራ ካሽያና እቀት ማዘጋጅ ካሽያ አዘጋጃለ ሁሉ ግዜ ኮመንሰራ ግን አሁን አይብል ሰራስ ለሆነ የቀተንም ኮመን ለይቻ አስቀምጫለሁ ግንዱን ብቻ አንስቼ እሱን እንግዲህ በአይቡ ቪዲዮ ላይ ታዩታላችሁ አሁን ግን ይሄንን ኮመን እንዴት አርገን እንደምንቀቅለው እናያለን ማለት ነው ያውላችሁ እንግዲህ ይሄን የሚያክል አንተረቀለ አዘጋጅቻለሁ እዚህ ጋራ በዚህ ልንቀቅልበት አይደለም ግን ያው ምናረጋውን እናያለን ማለት ነው እንግዲህ እንደምታዩት እንደዚህ ነው የፈጨውት የቀጠሉን ፓርት በማል በማል አንዳንድ ትንሽ አረጋ ደገሉ ብታዩ ተለቅ ተለቅ ያለው ብታዩ ይቀቀላል ስለዚህ ይሄን ያህል too much all the way even ሊሆን አይችልም በጃችን ስንከትፎም so imperfectionንም like እጃችን እንደከተፍነው ለማስመሰል ያህል ነው እዚህ ጋር ደግሞ የእንጨቱ አለኝ እና ሁለቱንም አቀላቅላችኋለሁ እዚህ ውስጥ እውነት ለመናገር ጎመኑ በጣም ብዙ ነው አጥንካ አንጣባ ይበልጣል ብዬ አስባለሁ ሌላ ጊዜ ከ10 እስከ 12 ተሰር ነበር የምገዛው ተመከረመኩ ከካሽ ማለቀው መልኩ 14 ስር ነው ገዛውት ዛሬ እና ብዙ ነው እና አሁን ይሄንን ጨምሯለሁ ሆፕ ይበቃኛል ብዬ አስባለሁ ግን ተቃላችሁ ጎመን ይወረድሩም ሄደው እየበሰለ ሲሄድ ይቀንሳል በጄ ብትጠቀሙም ችግር የለውም ግን እጄ ፒግመንት እንደው እንደዚህ አርገን እንቀላቀለዋለን ግንዱን ከቀጠሉ ጋራ ስታችን ይሄ ትስጥ የመጨረሻ ትልቁ ትስጥ ነው ግን እንደዚህ በስቷል ምንም አልተጋቸለም ሁለት ትስጥ አላበዛም ብዬ ነው በዱል ትስጥ አልከፋፍለውም ብዬ ነው ግን አሁን ይሄንን ኢትዮጵያ ላይ ጎመን ሲሰሩ ካያችሁ ጎመንን ከመቀቀላቸው በፊት በትልቅ የምጣድ በልብስ ማጠቢያ ምናም በሚመስለው ምጣድ በሱ እንደዚህ እርጥቡን ያለ ልክ እንደተከተፈ በቢላዋ ያማሰሉ ፍርሰምሪዝም ቢላዋ ነው ሚሞሪ ላይ ያለው እንደዚህ ያማሰሉ እንትን ምንድነው እታት ያስመቱት ነበር ከመቀቀሉ በፊት ማለት ነው እና እሱ ነገር የሚያደርገው ምንድነው ጎመኑ ውስጡ ያለውን ጣዕም እንዳለ በደንብ አድርጎ እንዲያወጣ ያደርገዋልና ሲበስል ራሱ አያስቸግረንም ከዛው ይሄ ቦታ ንጹህ ነው እንደምን እዚጋ ሆነ አጽድቻለሁ እንትን ጎመኑ ጣዕሙን እንዲወጣ ያደርጉታል በጣም ማለት ነው እና ሲቀቀልም ቶሎ ይበስላል እና አሁን ትንሽዬ በዚህ ድስት ይያለ ትንሽ እሳት እናስመጣለን አሁን ተቀላቅሎልናል እንደምታዩት ልክ እንዶ ዱቄት ብታቦቁ ምንድነው ዳቦ ብታቦቁ እንደዛ ይደፋችሁ ያውላችሁ እንግዲህ አሁን እንደነገርኳችሁ እሳት ያስመታውት ነው አበረም በመወቀስ ኪል ድረስ
ጣሙ እንዳለ ሲወጣ ድረስ ማለት ነው። እና እዚህ ጋር እንደምታዩት ሁለተኛ 6 አዘጋጅቻለሁ። ሆፕፉሊ ይሄኛው ትንሽ ከስም መስለሚል ይችላል ያስባለሁ። ከዚህ ትንሽ ያንሳል። ግን ይሄንን በኮባን ያዘጋጀሁት እዚህ ጋር ነው የምንቀቅለው። ኮባው ትንሽ ከጠቆረባችሁ ትንሽ ቆጥሮ ለዛውት ለዳቦ ይገዝቻው ፍሮዘንስ ነበርና ዩዥዋሊ ግን በጣም የሚያምር ኮባን ያላቸው ያው ዛሬ ጥለስማምን ሰራለሁ ብዬ ስላላልኩኝ ሌላ ኮባል ገዛሁኝም። ለዛ ነው የጠቆረው እንጂ ትክክለኛ የ actually false banana leaf ነው ያው ኮባ ኮባ አይደለም። ክሎዝ አፕ እንድታውት ብዬ ነው እንግዲህ መጀመሪያ ስናደርገው እንደዚህ አልነበረም። ሲድረስ ሞልቶ ነበር እንደዚህ ወርዷል። ከለም አረንጓዴ ሆኗል። እዚህ ሰዓት ላይ ከጣድኩት አንድ 15 ደቂቃ ይሆናል። ማክሲማም 15 ደቂቃ ይሆናል። ያው እንደዚህ አድርጎ ውሃ እየተፋ ነው። እና አሁን እዛ ጋራ ውሃ ጥዳለሁኝ። ከዛ በኋላ ወደ ማብሰሉ ነው ማለት ነው የሚሄደው። እንግዲህ ጓደኞቼ ድምጼ ትንሽ ቆመን ካላተኝቼ የተነሳሁት አሁን በጣም የተነሳሁት ይሄንን ስራ የጀመርኩት ማታ ነበረ። ስራውዬ ገብቼ ማታ ነበር የጀመርኩት እና አሁን ማታ ጎመናችንን ቀቅለን አሳድረነዋል። which is not advisable ግን እነግራችኋለሁ እንደሆነ አይቡንም ሰርቼ ፍርሽ አስቀምጫለሁ። አሁን ወደ ዝግጅቱ ነው የምንሄደው። ጎመናችንን ጨምቀን አይባችንን ምናምን አዘጋጅተን እንጨምሳለን ማለት ነው። አሁን ጎመናችንን ጨምቀ እንግዲህ ጎመኔ እንደዚህ አርጎ በስሏል። ወደ 2 ሰዓት ከግማሽ ያህል ፈጅቶበታል። ምንም አልነካውተኝም እንደዚሁ እንዳለ ነበረ። እና ማታ በጣም ስለደከመኝ ነበር በጣም you know ፈጭ እስከሚመስል በጣም መሸና በቃ በጧት ተነስቼ እሰራዋለሁ እንጨምቋለሁ ብዬ በጧት ተነሳሁኝ። ከዚህ በፊትም እንደዚህ አድርጌያለሁ። ጎመኑ ምንም አልሆነብኝም። ግን የኢትዮጵያ ጎመን ከሆነ ምን ይሆናል መሰላችሁ በጣም ሲቀዘቅዝ እንደዚህ በበሰለበት ውሃ ሲቀዘቅዝ የመሽተት ባህሪ ያለውና ተጠንቀቁ። በጣም ወዲያውኑ በጧት ጀምራችሁ ቶሎ ቢጨርሱ ነው የሚሻለው ከከሳት ላይ እና በጣም ነግራችሁ ነገር ነው። በተለይ የኢትዮጵያ ጎመን ከሆነ እዚህ ሀገር ላይ ግን ያገኛችሁ ጎመኖች እንደዚህ ሁለቴ ወይ ሶስቴ እንደዚህ አድርጌያለሁ። ምንም አይሸታል ነበርም። ሽታው ትክክለኛ ራሱን ነው እና ግን በጣምም አልቀዘቀዘም። ወደ አንድ 6 ሰዓት ቢሆን ነው ካጠፋሁት ሰዓቱን። በጧት ነው የተነሳሁት እንደነገርኳችሁ። አሁን ይሄንን ጎመን እንጨምቀዋለን ማለት ነው። ይሄ ትናንትና ያደረግንበት ኮባ ነው። ሲፍለቀለቅ ወደዛ ወደዚህ ወጣው ነው። ይኸው እንግዲህ ጎመናችን ይሄን ይመስላል ይሄን ጎመን ቆንጆ አድርገን በጣም ሽታው ተከኛ የኢትዮጵያ ነው እውነት ለመናገር። እና አሁን ይሄን በደንብ አድርገን እንጨምቀዋለን። እንዴት እንጨምቀዋለን የሚለው ነገር አሁን እስቲ አብረን እናያለን። ሙሉ ለሙሉ አላሳያችሁም። ላፈጥነው እችላለሁ ወይ ልቆርጠው እችላለሁ። ቪዲዮ ኦልሬዲ በጣም ረጅም ነው። አንድ ነገር መናገር የምፈልገው ላይክ አንዳንድ ሰው ሲጨምቅ መጭመቅ እንደዚህ ይዞ እንደዚህ የሚደረግ ነው የሚመስለው፣ ግን እንደዛ አይደለም። እጃችሁን ወደ ውስጥ አድርጋችሁ እንዲህ ነው የምትጨምቁት። ይሄኛው ለድጋፍ ነው። ሊትራሊ በአንድ እጃችሁ ነው የምትጨምቁት ማለት ይቻላል። እንዲህ ነው የሚጨመቀው፣ እንዲህ አይደለም። እንደዚህ ውሃ ይወጣል፣ ይጠፈጠፋል እንጂ ና ያስቸግራችኋል። እንዳለ ጎመኑ ከጎን ትሽልኩልክ ብሎ ይወጣል። አሁን ግላብ አድርጌ እጨምቀዋለሁኝ እና ደግሞ በጣም ካስቸገራችሁ በጨርቅ መጭመቅ ይቻላል። ቆንጆ የሆነ ፉል ኮቶን የሆነ ጨርቅ ፈልጋችሁ እንደነገርኳችሁ ዳንቴል አይደለም ጨርቅ ነው። ላይክ ለአይ የምንጠቀምበት አይነት ጨርቅ ሳይሆን ኮተን ፉል ኮተን የሆኑ ጨርቆች። ቲሸርት መግዛት ትችላላችሁ ከውጭ ጀስት ቆንጆ ነጭ ነገር ገዝታችሁ በደንብ አድርጋችሁ ጨምቃችሁ ማስቀመጥ ትችላላችሁ። በእጃችሁ መጭመቅ ማትችሉ ከሆነ ላይክ ሌላ እንትን እንዳለው ልነግራችሁ ብዬ ነው። አሁን ይህንን ወደ መጭመቁ እንሄዳለን ማለት ነው።
ያውላችሁ እንግዲህ ጨምቀን መተናል እንዳያችሁት በጅ 23 ሞከሬ በጨርቅ ላይ ጨመኩት ኢትዮጵያ በ ትራጨርቅ ጨምቁ ነበር ለድግስ ለማትልቅ ነገር ሲያዘጋጁ እንደዛ በጣም ብዙ ስለሆነ በጣም ስለማደክም በጨርቅ ብዙ ጊዜ ለሁለት ነው የሚጨመቀው ነው ብቻ ስለሆንኩኝ ያው አጋዥ ፈጥራለሁኝ እንዳያችሁት በቪዲዮ ላይ እና አሁን ያው እንቀላቀለዋለን አጨብረው ደስ እንግዲህ ጎመናችን ከተጨመቀ በኋላ ይሄን ይመስላል እኔ በጣም ወድጃለሁ እናንተ አስተያየታችሁን ነገሩኝ አካታፊን ወድጃለሁ በጣም ደቋል ወይስ ወፍሯል የሚለውን እናንተ ኮሜንት ላይ ነገሩኝ ጨምቄ ጨርሻለሁኝ እዚህ ጋራ ለሱ ላይ መቀላቀል የሚሆነኝን ቅመማ ቅመሞች አዘጋጅቻለሁ እሱን ላሳያችሁ እዚህ ጋር ትንሽ መጥበሻ አሞቃለሁኝ ኮረሪማ ትንሽ እንትንልበታለሁ አሞቅበታለሁኝ ኮረሪማ ከኢትዮጵያ የመጣ ነው ኮረሪማ ባይሞቅ አንዳንድ ጊዜም ችግር የለውም ግን ሽታው በጣም እንዲወጣና ቆንጆ እንዲሆንልን እናሞቃለን እኔ ብዙ ጊዜ ስሰራ ነው እንደዚህ አውጥቼ ማሞቀው እና መፈጨው ተፈጭቶ ከተቀመጠ ጣዕሙን ያጣል ኦቨር ታይም አሁን ከአይብን ጋር የሚበቃኝን ያህል እስከሰነ ያህል አመቄ እፈጫለሁ ማለት ነው ከዛ በኋላ የቀረኝን አስቀምጣለሁ በመሃል ላይ ለወጥና መጠቀምበታል እና አሁን ስፒናግጂ ጎመኑን ወደዚህ ገልብጫለሁ እና አሁን እዚህ ላይ ቂቤን አረግበታለን ጨውን አረግበታለን ኮሪማን አረግበታለን ሚጥሚጣ ስናወርደው ነው እናረግበት ሚጥሚጣ ሰዓት ከነካው ትንሽ የማምራል ነው ሆነ ጣዕሙን የሚቀየር ነገር አለው ስለዚህ አሁን ይሄን ላይ ቂቤን አመጨምረን እንጀምራለን ማለት ነው ግን ትንሽ ሰዓት ገባ እስኪለው ድረስ ተጠብቀዋል ከዚህ ትልቅ ድስት ያኛው ስቶቭ እንግዲህ ጨዋታ ሆነብኝ እና ወደ ትልቁ ምድጃ አምጥቻለሁ ከዚህ ወደ ዚህ ላድርግ እንግዲህ ለጊዜ አዘጋጆት ቂቤዎች መታከል ነው ግን አፍሃም ሹር 100% መጨመር አለብኝ እንደምታዩት በደንብ አርጎ የተጨመቀ ጎመን ነው እዚሁ ላይ እንቀላቅለዋለን በደንብ አርገን እዚህ ጋር ጣቢን አዘጋጅቻለሁ ወደ ጣባው እናደርጋለን ቲንክ ከጣባው ትንሽ አልፋል ብዬ አስባለሁ ትንሽ ነው ጣባይ ትንሽ ጨውና ትንሽ ምንድነው ኮረሪማ ጨምር ያለሁኝ ግን አፍል ላይክ ጨው ድጋሚ መጨመር ያለብኝ ይመስለኛል ግን ሚጥሚጣ መጀመሪያ ጨምረን ምን ያህል ያንሷል የሚለውን ነገር ማሰብ አለብን ጨው ድጋሚ ጨመርኩት the same amount ነው የጨመርኩት ኮረሪማ አንድ ማንኪያ ያህል ድጋሚ ጨምራለሁ ከሪም ጥራችንን ጨምራለን አንድ ቂቤ ማቅለጫ አምጥቻለሁኝ እንዳላል ከተውም ላይ የሚሆነኛል ብያለሁ ብዙ አይሆንም ብዙ የሚፈልግ አይመስለኝም ማንኪያ የጨመርኩት ሳሁን አስጨምረኝም ብዬ አስባለሁ ሚጥሚጣ እንደ ፍላጎታችሁ ነው ትክክለኛ አማውንቱ መጥቷል ብላችሁ እስከምታስቡ ድረስ መጨመር ትችላላችሁ እንደ ጎመናችሁ መጠን ይለያያል እና በትንሽ
የአይቡን ቪዲዮ ኦሬዲ ካያችሁት እንግዲህ በሌላ ቪዲዮስ ከመንገናኝ ደህና ቆዩ። እነን ቪዲዮ አብራችሁስ ካውንስ ለቆያችሁ በጣም አመሰግናለሁ። እንደነገርኳችሁ አይ ሆፕ ትንሽ ነገር ተምራችሁበታል ብዬ አስባለሁ። እነን ቪዲዮ ላይክ በማድረግ ሰብስክራይብ በማድረግ የምትሰቡ አባል የሆኑ አብራችሁ ነበርኩስ ካውን ሃና ነኝ። እንግዲህ በሌላ ቪዲዮ በጥሩ ኮንሰፕት እስከነገናኝ ድረስ እስከዛ ደህና ቆዩ።